IHMS. ለይለቱል ቀድር ለይለቱል ቀድር ስጦታ የሚያመር የሌለው ወደር ትልቆም ነገር ቢፈለግ ቢበረበር በሰማይ በመደር የሷ አጅር ቢደመር ቢቆጠር ቢለካ ቢሰፈር ቢነጻጸር ቢወዳደር የለም የሚፎካከር በፊት የነበሩ ቀድመውን የተፈጠሩ በእድሜ የከበሩ በጉልበት የጠነከሩ ተራራውን እየቦረቦሩ ረጅም ዘመን የኖሩ ብዙ የሰሩ ምንዳ የከመሩ ለመቶ ዓመታት የነበሩ በጂሃድ የተወጠሩ ጦር እየተወራወሩ ሲዋጉ በየድንበሩ 80 ዓመት ያስቆጠሩ ከኛ በፊት ነበሩ በእድሜ የከበሩ ብዙ ኸይር የሰሩ የኛ እድሜ አጭር የምንኖረው በመድር የምንሰራው ተግባር ቢቆጠር ቢደመር ቢለካ ቢሰፈር የሌለው ቁም ነገር ነገ በሚዛኑ ቃድር ቢመዝነው የሚያሳፍር ከበፊቶቹ ሊወዳደር እንዴት ብሎ የኛ ነገር የሰራነው በመድር 60 ዓመት ስንኖር ሌላው ሲቀነስ የሚቀር አይታሰብ ከኢባዳ በቀር ያሳለፍነው ያለ ቁም ነገር የባድ የቆጡን ስንደረድር በጎ ሥራ ሳንተገብር ያለን በጎ ሥራ የሚጠቅም ለአኺራ የምትወጣ ነጥራ የምትመዘን ተቆጥራ የሌላት ኪሳራ የታለች የኛ ሥራ ጀሊሉ በሱ ቁድራ ሰጠን ለይለቱል ቀድራ የአንድ ምሽት ሥራ አንድ ሺ ወር ተቆጥራ ሚዛን የምትደፋ ብዙ ሳንለፋ ከእሳት አትርፋ ወደ ጀነት የምትገፋ በጀሊሉ እዝነት የተሰጠች ምሽት የሌለች በሌላ ወቅት ከረመዳን ውጪ ባሉት በ11 ወራት ያልተሰጠች ለሌላ ኡመት ለነበሩት ከኛ በፊት ለዚህ ኡመት በብቸኝነት የተሰጠች የነብዩ በረከት በረመዳን ወር ለነብዩ ክብር የተሰጠች ልዩ ነገር ለይለቱል ቀድር ምንዳው ቢነጻጸር የሚበልጥ ከሺ ወር ከሰሩ በጎ ተግባር ለሊቱም በማደር
በሰላት በዚክር በተህሊል በተክቢር በተስቢህ በተህሚድ በቁርአን በስጁድ ለፈጣሪ በመስገድ ፍጡራንን በመውደድ በነቢያችን በሙሐመድ ሰለዋት ሰላምታ በማውረድ እሳቸው የሄዱትን መንገድ ቀጥ ብሎ በመሄድ ወደ ኸይር ብንጣራ ቀናውን መንገድ ብንመራ የሰው ልጅ ያለ ኪሳራ እንዲመለስ ወደ አኺራ ብንቀመጥ ኢዕቲካፍ እንድንጠቀም እንድናተርፍ በመስጊድ ብናሳልፍ ምንኛ ያማረ ትርፍ የመጨረሻዎቹ 10 ቀናት ሌሊቱል ቀድር የሚገኝባት እንዳታመልጠን እንድንጠቀምባት ሁሉም እንደሚያገኛት ነብዩ የመሰከሩላት ብርቅየዋ ምሽት የማያገኙት አሉ። እድለቢስ የተባሉ በጎ የተባለውን ሁሉ በስንፍናቸው ያጣሉ። እንዳንዘናጋ የዚች ምሽት ዋጋ ብንኳትን ፍለጋ በክረምት በበጋ ሲመሽ ሲነጋ ከሰይጣን መንጋ ስንጋጭ ስንዋጋ ተይዘን በሱ መንጋጋ ብንለፋ ብንፈጋ ብንሄድ ንጉስ ጋ ብንደፋ ብንዘረጋ ሰው የተባለ ዜጋ ቢሰበሰብ ከኛ ጋ ቢተራመስ ቢንጋጋ አንዴ በሩ ከተዘጋ የዛት ምሽት ዋጋ ከንቱ ድካም ከንቱ ፍለጋ የሌሊቱል ቀድር ምሽትን ሲሰግድ የቆመ ሌሊቱን በኢህቲሳብና በሙሉ ኢማን ያለፈው የሰራው ወንጀሉን ጀሊሉ ይምረዋል ኃጢአቱን በዚህ ምሽት የሚታዘዙ በጀማአ ሆነው ብዙ ወነ ምድር እንዲጓዙ ጅብሪል ታጅበው በመላእካ ባንድራ ሊተክሉ በመካ መላእካዎች ይሰማራሉ በየቤቱ ይዞራሉ በጸሎት ላለ ሁሉ ሰላምታ ያቀርባሉ በሰላት በስጁድ ያሉ አላህን የሚዘክሩ ካሉ በመላእካ ይዘየራሉ ለዱዓቸው አሚን እያሉ መላእካዎች ያመሻሉ ባሪያዎች በዚህ ሁኔታ እንዳሉ መላእካዎችም ዱዓ ያደርጋሉ። አቢሊ ሐረር IHMS.